እጅግ ለሚያኮራው የውትድርና ሙያ ብቁ ስልጠና ወስዳችሁ አገራችሁን ኢትዮጵያ ዛሬም እንደትናንቱ ነፃነቷንና ክብሯን ጠብቃ እንድትቆይ ለማድረግ የወሰናችሁ ጀግኖች እንኳን ደስ ያላችሁ፣ እንኳን ደስ ያለን ብላችሁ ወዳለሁ። በደብረ ዘቢጥ ግንባር እየተፋለሙ የሚገኙት አርቲስት ጌትነት አለማየሁና ጓደኛው ስለሺ ጋይንት የአሳምነው ጽጌን ስም ጠርታችሁ አሞካሽታችኋል በማለት በባህር ዳር እንደታሰሩ ታወቀ። የትግራይ ብልጽግና ፓርቲ ጽፈት ቤት የጁንታው ጦር ዋና ወታደራዊ አዛዦች የሆኑት ጀነራል ጻድቃን ገብረትንሳኤና ጀነራል ታደሰ ወረደ ወይ ደግሞ ወዲ ወረደ ተገደሉ ተብሎ የተሰራጨውን መረጃ አስተባበለ። ኢትዮጵያ ጀግና ከመውለድ ፀሐይ በመስራቅ መውጣት ቦዝነው አያውቁም ሲሉ የኤፌድሪ ጠቅላይ ሚኒስትርና የጦር ኃይሎች ጠቅላይ አዛዥ ዶክተር አብይ አህመድ ተናግረዋል። ጠቅላይ ሚኒስትር አብይ በዛሬው ዕለት በኤፌድሪ መከላከያ ሰላም ማስከበር ማዕከል የሁርሶ ማሰልጠኛ ትምህርት ቤት በሶስተኛ ዙር በመሰረታዊ ውትድርና የሰለጠኑ መልመል ወታደሮች ምረቃ ላይ ተገኝተዋል። ጠቅላይ ሚኒስትሩ በዚህ ምረቃ ላይ ባደረጉት ንግግር አገሬን አትንኳት ብለው ከመላ ኢትዮጵያ የዘመቱ ጀግኖች በግንባር አኩሪ ድል እያስመዘገቡ መሆኑን ገልጸው የዛሬ ተመራቂዎችም ለሀገር አንድነትና ክብር ለመዋደቅ የሰራዊቱ አባል ለመሆን መወሰናቸው የሚደነቅና የሚያኮራ ነው ብለዋል። ኢትዮጵያ ጀግና ከመውለድ ፀሐይም በምስራቅ ከመውጣት ቦዝ ነው አያውቁም። ሀገራችን ኢትዮጵያ በርካታ ስመጥር ጀግኖች አጥንታቸውን ከስክሰው ደማቸውን አፍሰው ህይወታቸውን ከፍለው አጽንተው ያሻገሯት ብቸኛዋ ነጻ ሀገር መሆኗን ዓለም ያውቃል። የአባቶቻችሁ ደም በእናንተው ተሸጋግሮ ዛሬም አትነካም ብላችሁ ቀድማችሁ የወጣችሁ ጀግኖች ኢትዮጵያን በነጻነትና በክብር ለልጆቻችሁ ለማሸጋገር ስለወሰናችሁ እንኳን ደስ ያላችሁ፣ እንኳን ደስ ያለን ልላችሁ ፈልጋለሁ። አሸባሪ ህወሓት ቡድን የኢትዮጵያን ቅርት ነው ያሉት ጠቅላይ ሚኒስትሩ ይህን ቅርት በኢትዮጵያን አኩሪ ገድል እናጠፋዋለን ብለዋል። የኤፌድሪ የአገር መከላከያ ሰራዊት ጠቅላይ ኤታማዦር ሹም ጀነራል ብርሃኑ ጁላ በበኩላቸው ጀግናው የአገር መከላከያ ሰራዊት በአሸባሪ ኃይል ላይ አስደናቂ ድል እየተጎናጸፈ መሆኑን ገልጸዋል። አክለውም እንደዚህ ብለዋል። ከሃዲውን አሸባሪ ኃይል ለመደምሰስ በበጎ ፍቃዳችሁ ወደ ሰራዊቱ ለመቀላቀል መወሰናችሁ የሚያኮራ ተግባር ነው ብለዋል ጀነራል ብርሃኑ። በኤፌድሪ መከላከያ ሰላም ማስከበር ማዕከል የሁርሶ ማሰልጠኛ ትምህርት ቤት በሶስተኛ ዙር በመሰረታዊ ውትድርና ያሰለጠናቸውን መልመል ወታደሮች ዛሬ በድምቀት አስመርቋል። ትምህርት ቤቱ በ1979 ዓመተ ምህረት ተመስርቶ እስካሁን ድረስ የአገር ሉዓላዊነት የሚያስከብሩ ጀግና የሰራዊቱን አባላት እያፈራ ይገኛል። የትግራይ ብልጽግና ፓርቲ ጽፈት ቤት የጁንታው ጦር ዋና ወታደራዊ አዛዦች የሆኑት ጀነራል ጻድቃን ገብረትንሳኤና ጀነራል ታደሰ ወረደ ወይ ደግሞ ወዲ ወረደ ተገደሉ ተብሎ የተሰራጨውን መረጃ አስተባበለ። ለገጻችን ተከታታዮች ከትግራይ ብልጽግና ፓርቲ ጽፈት ቤት የተሰጠ መግለጫ፣ ለአለፉት 10 ሰዓታት ገደማ ይሄ ፌስቡክ ገጻችን ከአቅማችን በላይ በሆነ ችግር ከቁጥጥራችን ውጪ ወጥቶ ነበር። በዚህ መካከል በገጻችን የተለጠፉ ያሸባሪው የህዋት ቡድን አመራሮችን የተመለከቱ መረጃዎች ከኛው ቀና ውጪ እንደሆኑ ለማሳወቅ እንወዳለን። ለተፈጠረው ችግርም ይቅርታ እንጠይቃለን ብለዋል። ትናንት ማታ በኢትዮጵያ ቁጣጥር ከምሽቱ 5 ሰዓት አካባቢ በትግራይ ብልጽግና ፓርቲ ጽፈት ቤት የፌስቡክ ገጽ ላይ የሰፈረው መረጃ ይሄን ነበር የሚመስለው። የጁንታው ጦር ዋና ዋና ወታደራዊ አዛዦች የሆኑት ጀነራል ጻድቃን ገብረትንሳኤና ጀነራል ታደሰ ወረደ ወይ ደግሞ ወዲ ወረደ በዛሬው ዕለት ተገደሉ። ሁለቱ መሪዎች ዛሬ በተደረገ ከፍተኛ ስብሰባ ስሙ ለጊዜው ባልታወቀ የሌተናል ኮሎኔል ማዕረግ ባለው ወታደራዊ አመራር በተተኮሰባቸው ጥይት ተመተው ወደ ሆስፒታል በሄዱም ሊተርፉ አልቻሉም። ሌሎች የተመቱ መሪዎች ያሉ ሲሆን ዝርዝር መረጃ ይዘን እንመለሳለን። የትግራይ ብልጽግና ፓርቲ ጽፈት ቤት ትላንትና ማታ
በተፈጠረው ቴክኒካል ችግር ገጽ ተጠልፎ ነው ከኔ ቁጥጥር ውጪ ነበር። ስለዚህ ይህ መረጃ እኔን አይመለከትም የተሳሳተ መረጃ ነው በማለት ዛሬ እንግዲህ ማስተባበያ በዚሁ ገጽ ላይ ሰጥቷል። የወገን ጦር በወሰደው የማጥቃት እርምጃ ፍላቂትን ካሸባሪው ትንቅ ቡድን አስለቀቀ። የመከላከያ ሰራዊት የአማራ ልዩ ኃይል ሚሊሻና ፋኖ በአሸባሪው የትንቅ ቡድን ላይ በጥምረት በወሰዱት እርምጃ ፍላቂትን አስለቀቀዋል። የወገን ጦር የማጥቃት እርምጃውን አጠናክሮ በመቀጠል ወደፊት እየገሰገሰ ነው። በአሁኑ ሰዓትም በደብረ ዘቢጥና አካባቢው የቀረው የአሸባሪ ርዝራዥ ቡድን ሙሉ በሙሉ ተለቅሞ ያካባቢው ነዋሪዎች መደበኛ ስራቸውን ቀጥለዋል። አድማጮች ፍላቂት የምትገኘው በደብረ ዘቢጥና በጋሸና መካከለ ነው። ከደብረ ዘቢጥ የ20 ኪሎ ሜትር ርቀት ሲኖራት ከጋሸና ደግሞ የ29.5 ኪሎ ሜትር ርቀት አላት። በመጨረሻም በባህር ዳር በአዲን ያልተጠበቀ ነገር አድርጓል። ይህም እንደነው አትገረምም በሚለው ነጠላ ዜማውና በተወዛዋዥነት የምናቀው ጌትነት አለማየሁ እና በቀርርተው የሚታወቀው ስለሺ ጋይንት ግንባር ላይ የሙዚቃ ስራቸውን አቅርበው በቀረርቶ ውስጥ ያሳመነውን ጽጌ ስም ጠርታል በማለት እነዚህ ሁለት አርቲስቶች ታስረዋል። አርቲስት ጌትነት የታሰረው በባህር ዳር 9ኛ ፖሊስ ጣቢያ ነው። ያሳምነውን ስም ጠርተሃል አሞካሽታል በሚል ነው የታሰረው። እንግዲህ የሙያ ባልደረባውም ጓደኛውም ስለሺ ጋይንት በዚህ ነው ተከሶ እንግዲህ ሁለቱም በእስር ላይ የሚገኙት። በአዴን አንዳንዴ የሚያደርጋቸው ነገሮች ትላንትና እንደዚሁ ባንዲራ ምረጡ ብሎ በዚህ ጦርነት ጊዜ አምጥቶ ነበር። እንደዚሁም እነዚህ አርቲስቶች እንግዲህ በደብረ ዘቢጥ በመገኘት ከፍተኛ በከፍተኛ ሁኔታ ወታደሩን አነቃቅተው ደብረ ዘቢጥን በዛ ፍጥነት እንድትለቀቅ ያደረጉ ጀግና አርቲስቶች ናቸው። ጌትነት እንደምታዩት ሙሉ በሙሉ ህይወቱን ጥሎ ትጥቁን ታጥቆ ዘምቷል። ነገር ግን ለምን ያሳምነውን ስም ጠራ ተብሎ እስር ቤት መክተት በዚህ ሰዓት በአዴን እንግዲህ ምናልባት ወደፊት የውስጥ የራሱን ጁንታዎች ያጸዳል ብዬ ተስፋ አድርጋለሁኝ። ይሄ በጣም ትክክል ያልሆነ ወቅታ ያልሆነ እርምጃ ነው ብዬ ነው ማምነው። ለሳቱ ከአዲስ አበባ ያጠናከረላችሁ መረጃዎች እነዚህን ይመስሉ ነበር። ወዳችሁና ፈቅዳችሁ ስለምትታደሙን እናመሰግናለን። እስከ መጨረሻው አብራችሁን ስለነበራችሁ እንደዚሁ እናመሰግናለን። ደግሜ በሌላ መረጃ እስከማገኛችሁ ድረስ ጠና ይስጥልኝ።